ሰላም ለታላላሽ ተመልካቾቼ እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁት በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ስራ ተገናኝተናል። ዛሬ ደግሞ ለፍርፍራችን መቀየሪያ ሊሆን የሚችል የቁርስ አይነት ነው የምሰራው። በእውነቱ ፍርፍር ነው የምሰራው፣ ግን ደግሞ ፍርፍር አይደለም። ለማንኛውም እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። በመቀጠል ዛሬ ለምሰራው ቁርስ የሚያስፈልገኝ ግብአት እንቁላል፣ በርበሬ፣ በጣም ጥቂት በርበሬ፣ አንድ የሻይ ማንኪያ ወይም ግማሽም ሊሆን ይችላል፣ በጣም በጥቂቱ ቁንዶ በርበሬ፣ ኮረሪማ፣ ጨው፣ ዘይት፣ በሶብላ፣ ቲማቲም፣ ቃሪያ እና ሽንኩርት ነው። በመጀመሪያ የማደርገው ነገር እንደመሰላችሁ እዚህ ጋር እንቁላሉን እቀቅለዋለሁ እንዳይሰበርብኝ። እንደዚህ ቁጭ ቁጭ አድርገውና እዛ ጨምርበታለሁ። ከዛ እሳት የለኩሽን ቀቅለዋለሁ። ቀስ አድርጌ እሳቱን የምለኩሰው ምክንያቱም ሲንተከተክ እንዳይሰባበርና ከውስጡ ያለው እንዳይወጣ ማለት ነው። ከዛ እንቁላሉ የምንፈልገውን ያክል ሲበስል እሳታችን አጥፍተን እናወጣዋለን። ከዛ ያወጣነው እንቁላል ወይ በረዶ ውስጥ ወይ ቀዝቃዛ ውሃ ውስጥ እናደርግና እስኪበርድልን ድረስ ሲላጥ እንዳስቸግረን ማለት ነው። እዚህ ጋር ትንሽ ዘይት አደርጋለሁ መጥበሻ ጥጄ። በመቀጠል ያዘጋጀሁትን ሽንኩርት ከትፋልና በመጥበሻው ላይ ጨምሬ አቁላላለው ማለት ነው። ከዛ ያጋልነው ሽንኩርት ዘይት ውስጥ እንደዚህ እንጨምርና እንጠብሳለን። በመቀጠል ቲማቲሙን እንከትፋለን። እንደዚህ በአራት ማዕዘን በአራት ማዕዘን እንደዚህ አድርገን ከዛ የከተፍነውንም ቲማቲም እንደዚህ ጨምረዋለን። ከዛም እዚህ ጋር ያዘጋጀነውን አንድ የሻይ ማንኪያ እንደዚህ ምታክል የሻይ ማንኪያ ተጨምራለን፣ በጣም ትንሽዬ ማለት ነው። በርበሬ እንጨምራለን። ከዛ ቁሌቱን እንደዚህ አድርገን እያቁላላን እንጨምራለን መሰላችሁ? ጨው፣ በቂውን የሚያክል ጨው እንጨምራለን። ከዛም ኮረሪማ እንደዚህ ጨምራለሁ። ከዛ ቁንዶ በርበሬ ታችኋለን። ተቁላልቷ ግን በጣም ብስል አላለም ቲማቲሙ። ስለዚህ አሁን ምን ጨምራለሁ መሰላችሁ? እዚህ ጋር ቃሪያ አለኝ። ቃሪያውን እንደዚህ ፍሬውን አወጣና ልክ በቲማቲሙ መጠን ከትፌ ጨምረዋለሁ። እዚህ ጋር በሶቢላ አለን። በሶቢላውንም አብረን እንደዚህ ከትፈን እንጨምረዋለን። Thank you.
ከዛ ጨውን ቀምሷለሁ። እስቲ super. ስለዚህ በቃ ምንም አያስፈልገው። ሳቱን አጠፋለሁ። እዚህ ጋር ቀያን ሳሳለሁ፣ ክዳኑን ከድናለሁ። ከእሳቱ ላይ ፈረቃ አረጋለሁ። ጨረስኩ ማለት ነው ቁሌቱን በተመለከተ። ከዛ አሁን እንደዚህ ከትፌ እንቁላሉን እንደዚህ ለሁለት እንከፍልና እዚህ እናስቀምጣለን። አሁን ደግሞ እናቀርባለን። እንደዚህ እንቁላሉ ከተዘጋጀ ነው እናረግና ቻላለ። ዋው! ከዛ ከፈለግን እዚህ ጋር እንደዚህ አንዳራት ኪያር፣ ከዛ ደግሞ በሶ ብላችንን ለምን ይቀርብና አትክልታችን አይደለ? አንድ ልጨምርበታ። አንድ ጨመር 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 ይጨመር። ስለላይ ኮነ እናንተ እዚህ ጋር ጨው ነገር እንደዚህ ማለት ይችላልላችሁ። እኔ ግን ብዙም አያስፈልገኝም። ስለዚህ ከፈለግን እንግዲህ ይሄንን እንደዚህ ያንዳንዱ ማለት ነው ጠቅለል አድርገን መግመጥ እንችላለን። ካልፈለግን ደግሞ እንደ ባህላችን እንደዚህ አድርገን ይችላል። እንደዚህ አድርገን መመገብ እንችላለን ማለት ነው። ከዛ ኪያራችንን በመሃል ከሽ ሲለን ቲማቲማችንን በእውነት ምላችሁ በጣም ነው የሚጣፍጠው። ካልፈለጋችሁ ደግሞ ከመጀመሪያው እንዲጠቅለል አድርጋችሁ መግመጥ እንትሻላችሁ ማለት ነው። እናንተ እንደፈለጋችሁ ያው በተዘዋዋሪ ምንም ምንድነው መሰላችሁ ፍርፍር ነው የበላነው። ነገር ግን አፈርፍረን እንግዲህ በተለመደው መልኩ አልበላንም። እንደምታዩት እንደዚህ እንቁላሉን ለብቻ ሶሱን ለብቻ አድርገን ነው ይጣፍጣል። ምንም አዲስ ነገር የለውም። ቆንጆ በሶ ብላና በኮርማ የተቀመመ ሶስ ነው። ከዛ ተቀቅሎ ቲማቲም እንትን እንቁላል ደግሞ ለስለስ እንዲል አርጎታል። እንቁላሉን በግማሽ ማብሰል ቻላችሁ። እንደምትፈልጉ እንቁላሉን አበሳሰል ማድረግ ትችላላችሁ። ለለውጥ እንግዲህ ሁልጊዜ ፍርፍር አፈርፍረን ከምናቀርብ እንደዚህም ደግሞ ከጎንም አትክልት እንድንበላ ስለሚረዳል እንደዚህ አይነት መልኩ ላይ የተባለ መልኩ ከዚህም ሌላ አርገን ብንመገብ ጥሩ ነው ብዬ እላለሁ። እያወራሁኝ ዝም ብየላው። ቲማቲሞቹ በጣም ይጣፍጣሉ። የሆነት ነው ማለት ነው። ጥሬ ቲማቲሞቹ በጣም ነው የሚጣፍጡት። የሆነ ስኳር ስኳር የሚል ነገር አላቸው። ለዛ ነው እና እንደ ሁሌው ምላችሁ ስሩ ሞክሩ ብሉ ነው ለዛሬ የነበረኝ ቆንጆ ለየት ያለው ፍርፍር ወይም ደግሞ ለየት ያለው የቁርስ አሰራር ይሄን ይመስል ነበር። አዲስ የሆናችሁ ቻናሌን ከወዳችሁ ሰብስክራይብ ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ ሁላችሁም ፍቅራችሁን በላይክ ግለጹ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።